ነገር ልነግርህ ነው። ምንድን ነው? እርጉዝ ነኝ። እውነትሽን ነው? አባት ነው እና አባት እና እናት ልንሆን ነው። በመጨረሻ ህልማችን ምን ሆነ? ይሄ ተአምር ነው ወይ ጉድ! የእናቴ ስንት ዓመት ጸሎት ዛሬ ሰመረ። እኔም በአይኔ ላይ ነው። እኔ ማመን አልችልም። እውነቴን ነው። እኔ አላምንም። እኔ አላምንም አልኩሽ እኮ ሴትዮ። ይኸውልሽ እኔ ታዋቂ ሰው ነኝ። ዩቲዩብ ላይ የምሰራቸውን ቪዲዮዎች አይተሻቸዋል? ያቸዋ በዛው ሰብስክራይብ አድርጊ። አሁን እነዛን ቪዲዮዎች የሚሰራው በርጠሚያስ ልጅ ያለው የሚባል ሰው ምንድን የሚያሰባስበሸዋል? ስሜ ነው የሚጠፋው። እናት ላይ ልትይ ነው? አይ አይ፣ እንደሱማ አላደርግም። አዎ እገዳለሁ። ኧረ እባክሽ ና ተጃ ደግሞ እንደዚህ ማድረግ ጀመርሽ? ደግሞ ጓደኞችን እያመጣሽ ቤት ማሳደር ጀመርሽ? ማምን ችግር አለ? ከቤተሰቡ ጋር አስጠልተው። እኔ ምን አገባኝ? ከአባት አሁን ከእናቱ ብታለ ምን አገባኝ? ነ እማ ምን ችግር አንቺም ምን ችግር አለ? አፍ ምን ችግር አለ? አፍ አፍሽን ሞልተሽ። ቆይ ስንት ቀን ነው አሳድርሻለሁ ብለሽ ያመጣሻል? ትንሽ ጊዜ አንድ ሳምንት ምን ሳምንት ደግሞ አየትም ትሽን ቀንሽ እንደ ይኸውልሽ፣ ስምኛች ኔ ከዚህ በፊት ነግርሻለሁ አይደለም? የሌላ ሰው ሆድ ተጨምሮ የአንቺ ሆድ መሻ አቅቶኛል። ዛሬ ማደር ትችላለች፣ ነገ ግን በጧት ሸኝልኝ። እኔ እንደዚህ ነገር አልፈልግም። ደግሞ እንደዚህ ፋሽን አመጣችሁ? ከእናቴ ጋር ከአባቴ ጋር ጣላ። ጓደኛ ቤት ጋር እኔ ቤት አይሰራም። እኔ ናት ቄንጠኞች ተቀናጣችሁብኝ እኮ። ጨንቆኝ ነበር። መጃ ፍቃድን አምጣ። እሺ። ለምን እንዳስቆምኩ ታውቃለህ? በምን ላቅ እችላለሁ? አላቅም። እና ዝም ብለህ ነው ያስቆምከኝ እያልከኝ ነው? ኦኬ፣ ቅጣት። ኧረ አለቃ፣ እንደዛ ማለት ፈልጌ አይደለም። አለቃ ስትል በእኔ ስር ያለ ተቀጣሪ ነህ እ ካልሆንክ የምን አባለቃ ነው? ሌላ ቅጣት። አረ ይቅርታ አባቴ። ጭራሽ አባቴ ወልጄ ያሳድገ ያለው አባትን ሂድና ፈልግ እንዲህ ስላልከኝ ብላ ሌላ ቅጣት። አረ ይቅርታ። እሺ አንዴ ዛሬን እለፈኝ። መጋኛ ይለፈ። ወንጀልን ዝም ብለህ እለፍ ምናምን ትል ትንሽ እፍረት አይሰማ እ ለመሆኑ ለጥፋል? ቦሎ ነው ያው ለጥፍ ያለው ቦሎ። የምን አባ ቦሎ? እኔ ኖሞር ነው ያልኩ። ኖሞር ሳልለጥፍ ነው እየዞርክ ያለው? ሌላ ቅጣት። እሺ በቃ ያው ተግባባን አይደል? እንዴት አይነት የህግ ሰው መስልህ ነው እንደዚህ እኔን ለማጭበርበር ብረው ተመሰጠኝ? እንዴ አንተማ ከባድ ወንጀለኛ ነህ። አትከባድ ወንጀለኛ ነህ። አሁኑ ነው እንደውም ና፣ የትራፊኩ መምጣት ተሆና አሁኑ ነው ወደ ፖሊስ ጣቢያ ነው የምንሄደው። ና ውረድ ውረድ ውረድ። ኧረ አባኔ ምንም ባላጠፋሁት። ኧረ በእግዚአብሔር፣ ኧረ ምንድን ነው የምታደርገው? ታዲያ ጨመር አድርጓል። አንቺ እንደዛ። ኦኬ ቴንክ ዩ። እሺ ይመች። አትጥፋ። ለፍለፍ አንድ ልጅ ነበረ እንዴ እስር ቤት ባንቺ ምክንያት ገባ እንዴ? አሳርጎኝ ላይክ ጠዋት ተነስቼ እኔ ምናምን ሄሎ ስል በጠዋቱ ከባድ ነው የእኔ ድምፅ። አባቴ እንኳን በዛ ጠዋት ከደ ሄሎ፣ በተለይ አምሽተን ስራ እየሰራን ከሆነ ሄሎ ስል አረ ልጄን ነው የምፈልገው ነው የሚለው። እንደዚህ ከባድ ነው። ከዛ ሄሎ በምል ያንን ድምፅ ሁሉ እንዴት እንደሚለየው አላውቅም። ዩንስ እንዴ አሳርጎኝ በቃ በህግ ነው የተፋታኝ እንጂ ኮምፕሊትሊ ፎንቃ ውስጥ ገባው። ሞትኩኝ፣ ታረን። እንደውም ሄሎ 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 ሄሎ፣ ስማ ስማ
አሁን ፋዘር ሲደውል እኔ አልኩትም ብቻ ነው እሺ ምትለው? ምን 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 ልበለው ምን ልበለው? ቆይ ቆይ ልጻፈው ቆይ ቆይ አንዴ ተነግረኝ። አካሽ ምንች እሺ ቻው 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 ሄሎ ሄሎ አላጨስንም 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 ምንድነው አላጨሳችሁት? ሲጋ ሃሺ ሲጋራ አላጨስንም። አሁን እሱን ማጠየቀ እኔ ምል የት ናችሁ? ጫት ቤት አልነበርንም አልነበር እነ ብሩክ ቤት ነበር እነ ብሩክ ቤት ነበር ጫት ቤት አልነበርንም። እና አሁንም እዛው ናችሁ? አዎ። ምን እየሰራችሁ ነው? እየመጣን ነው እየመጣን ነው። ምንድነው መጡት? እየመጣን ነው። አይ ደህና አልበል እንግዲህ። ሄሎ ማን ምን አባፈልክ? አስጠበቅኩሽ አይደለ? በቃ ጎረመስክ ማለት ነው። ማሚ ፕሊስ ስቶፕ። ታውቂያለሽ እኔ ስራ ፍለጋ ቀኑ ሙሉ ስንከራተት ነው ሙሉ ራሴን ለመቻል ማላደርገው ጥረቴንም ታውቂያለሽ። ታክሲ ሰልፉ ግፊያው። ውይ እንዲሁ ይሄ መኪና እኮ ተገትሮ ከሚቆም አንተ ብትንቀሳቀስበት ወደዛ ወደዚህ ብትል ይሻለ። ምን ዋጋ አለው? አባቴ አይሰማ። በዛ ላይ ደግሞ በቃ እንዴት እንደራበ እኔ ራበኝ። ማነሽ? እሺ እማዬ ደህና ነሽ? አታድሪም ነበር? አመሸው አይደል? ምን ትቅላሰለሻለሽ ደግሞ? ያው ነገ ደግሞ ሁለት ሆነሽ ትመጫለሽ። ታለጊ እጅ ግቢያ። ግማሽ ድረስ ነው የምትመክረው እንጂ ሙሉውን እንዳትከትበት። እሺ አስመክረኛ። ይኸው ቶሎ በለ ምከር። ግማሽ ድረስ እሺ፣ ሙሉውን እንዳትከትበት። ሄሎ እንዴት ነህ? አለሁልህ። እሺ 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 እሺ። ስልክ እኮ ገዛሁ። እውነት? አዎ፣ ያው ለውጥ ያስፈልጋል። የት ገዛኸው? እዚሁ አካባቢ። ዋው ደስ ይላል። ለውጥ ካሉ እንግዲህ እንደዚህ ነው። እስኪ ሊያው ለምንድን ነው የማይበር? እኔ እንጃ። ከበር የሚሸጡልህ? አይዞህ በቃ። ግን ከዚህ በኋላ የምገዛበትን ቦታ ወቅ። ከየት ልግዛ? ለመደብር ሱቅ አገዛም። ይኸውልህ ጥራቱም ዋስትናም ያላቸውን ስልኮች ከትልቅ እስከ ትንሽ በቅናሽ ዋጋ እዛ ታገኛለህ። በተጨማሪ ደግሞ በዓልን አስመልክተው የዋጋ ቅናሽ ስላደረጉ ለአንተ ጥሩ ነው። የት ነው አድራሻቸው? ሂድሞና ግራውንድ ፍሎር ላይ ታገኛቸዋለህ፣ ወይ ደግሞ በዚህ ስልክ ቁጥር ደውለህ ማግኘት ትችላለህ። ጥሩ ነው። ጥቁር ነጠላ አለህ እንዴ? ለምን ፈለግከው? ሙሾ ላውጣበት። ምን እቺን ውብ እናቃታለን ማሪ። አንድ ሳምንት ጠፍቶ አንድ ሳምንት መደወል እቺ ማይ ታወቀች ናት። አንድ ሳምንት ሙሉ ይደውልልሽና አንድ ሳምንት ሲጠፋ ምን አርኪው ነው ምን ተባብለን ነበር ብለሽ ስለሱ ማሰብ ትጀምሪያለሽ። እቺንም አናቃታለን። አንቺ በልተሻቸዋል እኮ። እሺ ሌላስ እ ሌላስ እስቲ ደግሞ በስ ጓደኛ ወንድ ጓደኛ ካልሽ በፍጹም አይወዳቸውም። ሊስቅ ይጫወታል ይችላል፣ ከነሱ ጋር ሊያገኛቸው ይችላል፣ ግን በፍጹም አያምናቸውም። ለመሰ ለምን ጉድ ነው እሱ ነገር። እሺ ምክንያቱም ከኔ ጋር ስትጣላ እሱ ያባብላትና ከእሱ ጋር ትሆናለች ብሎ የሚያስቡት የሆነ አመለካከት አላቸው። ለምንድን ነው አላውቅም። እሺ በእናትሽ ሌላስ? በእናትሽ ሌላስ? አንድ ጊዜ ደግሞ ምንም ጥፋት ሳታጠፊ ያኮርፋሉ። ለምን መሰለሽ? ስትለምኛቸው ደስ ስለሚላቸው። ማሪ በእናትሽ ኬት ነው ግን ይህን ሁላ ነገር የምታውቂው? በእናትሽ እንጃ። ብዬ ነው የሚነግረን እየመጣ እሱ ነው የሚነግረን። ማን ነው ሚስጥር እየወጡ ያለው?
ማን ነው ምስጢር? እኛ እንዳለ እየተበላብን እኮ ነው ይሄ ነገር። ለእናንተ ነው እሱ ነገር እንዴ? እኔም እኮ እንደዛ ምስጢር እያወጣ ነው። እና እንደነገርኩ ነው ገሜ፣ አንተ አትጨናነቅ። እሷን ተዋት፣ እሷን ተዋት፣ አንተ አትጨናነቅ። በቃ እንደነገርኩ አድርግ፣ ችግር የለም ገሜ። አረ ችግር የለም ገሜ። እንዴ እኔ እውቀቴን ብቻዬን ከያዝኩት ምን ያደርግልኛል ለአንተ ካላከፍልኩ? በቃ እንዳልኩ አድርግ፣ እንዳልኩ ችግር የለም። ኤኒ ታይም ገሜ ገሜን አወቅሽ? ገመችው? ምንድን ነው ሶስት ልጅ የወለደው? ሚስቱ አራተኛ ልጅ ካልወለድን እያለችው። ኧረ እባክህ የምር በዚህ ኑሮ ውድነት እሱ ደግሞ መውለድ አይፈልግም። እሷ ደግሞ እንውለድ ትሏለች። ምን ሌላ ነው ታዲያ የደወለው? ምክር ፈልጉ ከአንተ። ምን አልከው ታዲያ? እኔማ ዝም ብዬ ለእሷ ሳት ነገር ግንኙነት ካደረጋችሁ በኋላ አንተ በድብቅ ፖስቲቭ ይለው አጠልኩት። ከድር ምን እየሰራ ነው? አርኖማን ተውኝ፣ ስራ እየሰራው ነው። ምንድን ነው የምታደርገው? ዶድራንቱ ዶን ጀጅ ሚ ዶድራንት ተወደደ። ትንሽ በውሃ ቀጠን እያደረኩት ነው። ምን እንዴ? ዶድራንት 500 ብር አልገባም? ይህን ያልኩ እኔ ብብት አይሸትም እኮ ኖርማል ነው ሽታው። ባለፈው ምን የክላስ ልጆች ብብቴ ስከፍት ስለሮጡ ብብት ለምንድን ነው ቢጫ የሆኑ? አርኖማን ሰሞኑን ለብብት ቅላት የእርድ 9 ጥቅሞች የሚል የሆነ ዩቲዩብ ቲቶሪያል አይቼ እና ተቀባ። ከዛ እንደዚህ ቢጫ ሆነብኝ። ለምን ከድር ለምን? ለምንድን ነው እንደዚህ የምታደርገው? እሺ ለምን? ያው አሁን አልጫ ብብት ነው ያለኝ። ገባ? ቀጠን ያለች ዶድራን ትፈልጋለች። አልቀባም እንዴ! እኔ ሞክሬው ብብት ያሁን ፒንክ ነው። ጉዳ ደረገው ሰበባ አለኝ እኔ ሱሴ ያመላት ጠዋለኩሼ ማታ ነው መገላት ሁሌ በኪሴ የማልለያት አሁን ተወዳ ብርካምሳ አስገቧት እኔና ሱሴ ስንቱን አየነው ከመንጌ ጋራ ነበር የምንቅመው አሁን ጀለስ አባት መጣ አባት መጣ አባት መጣ አባቴ መጣ ዱላው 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 ምንድነው? ከስራ ጠፍተሽ በእናትሽ ንገሪኝ። ምንድነው? በጣም ደስ የሚል ዜና ነው ይዤልኝ የመጣሁት። ያ ምንድነው? ምንድነው ንገሪኝ። ምንም ዛሬ የተፈጠረው ነገር ምንድነው? እሺ እንዴ ደስ እንደሚል አታውቅም ማለት ነው። ምንድነው ንገሪኝ። ሆስፒታል ሂጄ ነበር እና አርግዣለሁ። ኧረ እባክሽ ንደሰራራ። ኧረ ደስ ይላል። ለዛው መንታ ነው ያረገዝኩት። ኧረ እባክሽ ምን ታርግዘሽ ነው እንደዚህ ምስቅ? የውርድ ሰነ። አረ ደስ ይላል። አንዴ ስልክ ልደውል። አንዴ እሺ፣ ደው ችግር የለም። ሄሎ ሄሎ፣ ቢኒ ሄሎ፣ ቢኒ ቢኒያም፣ አወቀ። ሁለት መንታና አንድ እናት አንድ አባት ቦታ ያዝልኝ። እሺ እሺ፣ ዛሬውን እንመጣለን። እሺ እሺ፣ ቢኒ እሺ። እኔ ፍቅሬ ገስቶስ ፍቅሬ ተሰርፕራይዝ ልታደርገኝ ነው? አረ የምን ገስቶስ እና ምንድን ነው እንትና ቢኒያም ምን አወቅሽ? ቢኒያም መቄዶኒያ እዛ እንገባለን። ሁለት መንታ አርግዘንማ እንዴት ቤታችን አንኖርም? ሰው ዳቦ ብዙ እየበላ ቢኒያም መቄዶኒያ አወቅሽ? እዛ እንገባለን። እሺ ሻንጣሽ ምናምን አዘጋጅ፣ እዛ ነው የምንገባው። ቀጥታ መንታ አርግዘሽ ታውቂያለሽ። ምን አይነት ማህፀን ነው ቆይ? ኦኬ ጉድ አፍተርኑን ጉድ ኢቭኒንግ ኤንድ ናይት ተማሪዎች እንዴት አደራችሁ? ዊ ዳይ ቱጌዘር ዊ ብሎ ቱጌዘር፣ ትርጉም ለዚህ ያደረሰን እግዚአብሔር ይመስገን። አዎ ዛሬ ግምገማ አለ እንግዲህ። ዊዛውት ፈርዘር መጉላላትና መረባበሽ ጥያቄ ካላችሁ ኤኒ ኩዌሽንስ ራይዝ አፕ ስታንድ አፕ ኤን ኮሜዲ ሚ ዊ አር ኦኬ ኦኬ የስ ሰር ኦፍ ኮርስ ዊ አር ዴድ በት ዊ አር አላይቭ ኢች አዘር ቱጌዘር ዋን ላቭ አይ ላቭ ዩ ሞር ዛን አይ ካን ሴይ ኢፍ ዩ ሃቭ ኤኒ ኩዌሽን ጥያቄ ካላችሁ። ወይ አቤል ወይ ሽንት መጣ? ችግር የለም ሂድ። ከፈለክ ሻወር ማዘጋጀት ምንም ችግር የለም ወንድሜ፣ አባቴ፣ የእንጀራ ልጄ፣ ወንድሜ ዋላ ዋካንዳ ፎሬቨር። ወይዬ ቤቲ፣ አንቺ ቸኮሌት በእንጀራ የመሰለች ልጅ ላስ ማድረግ ነበር። ወይዬ ችግር የለም። የእናንተ የተማሪዎችን ፍላጎት በማየት ኔትፍሊክስ እና ኤችቢኦ አስገብተናል። ኢፎሪያን ማየት ትችላላችሁ። ምንም ችግር የለም፣ ምንም ችግር የለም። ያው ወዳቸዋለሁ። ምንም ችግር ወይዬ፣ ምን ችግር የለም። ዴስፓሲቶ ክፈተው፣ ክፈተው ሙዚቃው። ምንም ችግር የለም፣ ምንም ችግር የለም። ሄዱ ገምጋሚዎች፣ ሄዱ አንቀማላ ውሻ ድንጋይ ደንቆ አንተ ቆዳል የታለ ያደደቡ ልጅ አቤኔዘር፣ አቤኔዘር አልመጣም። አቤኔዘር ናውጣ፣ ና ሂድ፣ አስተራምጣ ሂድ፣ አስተራምጣ ቀማላ ምን ምን
ሁለሽም አሁን ወረቀት ቀደጅ ወረቀት ቀደጅ ከአምሳ ትፈተኛል። ሄሎ ሄሎ ቆረቆ እንዳራስ ያም በኋላ ጠርሙስ ከአምሳ ጥያቄ ኤግዛም አለ። ደብተር ትቀጃለሽ፣ ወረቀት ታወጫለሽ፣ ትፈተኛለሽ። ዋካንዳ ፎሬቨር። ዛሬ ማቀርብላችሁ ገጥም ነው። የገጠሜ ርዕስ እሚያው እሚያው ይባላል። ፌራሪ ማርቼዲስ ቱክሳን ቻብሮሌት ገዝተህ አግባኝ ብለው ቡጋቲ ቪኤት እንኳንስ ቡጋቲ እንኳንስ ቪኤት ፍሪ ኩችስታ ነው አይገዛም ዘይት ላግባሽ እያለኝ ነው ገግማል ሰውየው እሚያው እሚያው የሚያስነዳኝ ከሆነ የራሱን ሀመር ሊያገባኝ ይችላል። ምናልባት መንሱር ግን አልፈልግም። ፈላጊው ብዙ ነው ሰክሷል ሰውየው ማግባት አልፈልግም። እምቢያው እምቢያው። ከዛን አንድ ቀለታ የሆነች ልጅ ተኝታ ማለት ነው ከረጢ ውስጥ ከተታት ማለት ይዟት ሄደና ሊበላት እኮ እራቱ። ከዛን በኋላ እሳት አርጎ ከዛን ትልቅ ዮ ድስት አረገና ከዛን ውሃ ከተተበት ከዛን ውሃ ውስጥ ይፈላል። ወንበሩ ላይ ተቀመጠ በዛው እንቅልፍ ይዞት ሄደ። ልጅቷ ከረጢቱን ቦጭቀችና ወጣች። ከረጢት ውስጥ ድንጋይ ከተተችበት እናሰረችውና እየሮጠች ጭራቁ ማለት ሲነሳ ውሃው ፈልጦ ከረጢቱን ያዘና ውሃ ውስጥ ከተ ድንጋዩ በጣም ሲፈላ ማለት ነው ድዋ ሲል ልቧ ፈነዳ ይል አሁን ከደገም ድዋ ምን ሲለከሰት ማልቀስ አይቻልም ማለቁ ከፈል አጭር የመሆን ጥቅሙ ምን እንደሆነ ታውቃላችሁ? ስልካችሁ አይደለም ከኪሳችሁ ከእጃችሁ ራሱ ቢወድቅ አይሰበርም። ለመሬት ቅርብ ነና። እሺ እናንተ ከእውቀት የራቃችሁ ድንት ያላችሁ ተማሪዎች፣ እንግዲህ ዛሬ የምንማረው አማርኛ ተረትና ምሳሌዎችን ወደ እንግሊዝኛ እቀይርላችኋለሁ። አንደኛውን ስንል የተማረ ወድቆ አይወድቅም። ዘ ለርኒንግ ማን ፌል ኖ ፌል። ኦኬ ያዙ፣ ዘ ለርኒንግ ማን ፌል ኖ ፌል። ሁለተኛውን ስንል ደግሞ የረጋ ወተት ቂቤ ይወጣል። ዘ ሲቲንግ ዳውን ሚልክ ኢዝ ኢኳልስ ቱ ሸኖ ለጋ። ያዙ። ሶስተኛ ከአህያ ጋር ዋለች ጊደር ፈስተምራ መጣች። ዘ ሊትል ካው ዊዝ ዶንኪ ስኮላርሺፕ ካርቦን ጋዝ። ያዙልኝ ይህንን ነገር እና ቀጣይ ስመጣ እጠይቃችኋለሁ። ዛሬ የነገርኳችሁን አባባል አንድ በአንድ ተነሳችሁ ትመልሳላችሁ። እንዴት ነሽ? ማን ሰክስ? ምን ያማል? ወፍ ምንድን ነው እንዴ? ምኑ ነው አንተ? እና ዛሬ ከቤት ብትወጣ እንዲ ሰክስ እንዲ ያማል? ሪና ጋሜ ጋሜ ጋሜ